ከጀርባ የምታዩት ጥላት ከትናንትና ድረስ ያዘው ተራራ ነው። አሁን ሙሉ በሙሉ አስተቀናል። የሰራዊቱ ሞራል እጅግ ደስ ይላል። ጦርነቱ በከፍተኛ ድል ነው የተከናወነ ያለው። አሁን ካዛክስታን ይዘናል። ዛሬ ጭፍራንና ሙርቃንን ይዛለን። የገባውን ጥላት ግን ቀብር የኢትዮጵያ ነጻነት እስኪረጋገጥ ወደ ኋላ አንልም። ምንፈልገው እኛ ሞተን የምትቆም ኢትዮጵያን ማየት ነው። ምንፈልገው ወይም ኢትዮጵያ መሆን ነው ወይም ኢትዮጵያ መሆን ነው። ይሄን ደግሞ በድል እንደምናሳካ እርግጠኛ ነን። ህዝባችን ከጎናችን ነው። በውጭ ያሉ ወንድሞቻችን ባላቸው አቅም እየጮሁ ነው። ምሁራን እየጮሁ ነው። ይህን እናንተ ስራ ደግሞ በግንባር ሆኖ ጥሩን እየመሩ ድል ማምጣት ነው። ያው በአንድ ቀን ውጊያ ያገኘ ነው እንድላይታችኋል። ነገም ይቀጥላል። በጣም ትላልቅ ድሎች አሉ። ጠላት ከኛ ጋር ሊፎካከር የሚያስችል ቁመና የለውም። እናሸንፋለን። ነጻ የበለጸገች ኢትዮጵያን ለልጆቻችን እናሸጋግራለን። ይሄን ለማድረግ ነው እዚህ ያለነው። ውጤቱም በጣም ጥሩ ነው። በርቱ። ይገዋኒ አስጅሩ ባይ ነው ገመቺሳ ኦማን ራና ኬኛ ገመውንዳን ቆፒን ጎዴ ጎቱማንሳ ሀምሌንሳ ባዮል ካዳ ዲኒ አመብየ ኬኛ አመኬኛ ወበቹ ዋን ድንዴኝፍ ሰልጳት ኑላፍሴ ዋኒ ቀብሶ በረኤራ አርሳ በረኤራ እትከፈለ ያርገነከን ሰልመት ዋን ፍረቹ ዘንዶ ትፈካቴ አመኬኛ ሲምቤኩ ቆጲ ቢከኛ ሲምቤኩ ቱፊፍ ቆረና ላፋቴ ራንከንከ ያሊ ጎዴጅራ ገሩፍን ፍኔቴኝ ኢሶገና ቱረ ሀለጅጅሩ አንበርባንፍ ገረው ማውራናት ፍኔጅራ አኩማ ገርተኒ ተቢ ነዶበጅኩኒ አመከለስታት ዲናን ቀበኔ ቱሬ ወራነጭ ማከለስ ጎኔ ቀበኔ ጅራ ሀረሲ ጭፍራን ቀበና ቡርቃኝ ቀበና ዲኒ ንቱፈቴ ገረብየ ኬኝት ገሌኩን አማ አዋለሜ ዱሙት ዱበት ዋንጀኑን ቀም ኑቲ አርሳተውን ከበጃ አቦቲን ኬኝ አርሳታኒ ብየ ከነ ከበኪሴን ተወይንጅሩ አመሞ ዲኒ ዲዮፈላ አኩም ዋንሰል ባት ሞቴ ዋንበር ባዴ ጎይ ተፈካተ ፈከነ ቃኔስኔ እጆሊንኪ ሶዳመለ ቃኒመለ ቢየት ጀራተን ኡን ኑራ ኤገም ዋንቴፍ አካታ ከናን ወማውራ ናገርተን ከናው ጂን ኦሌ ሀልጅ ሩባይ ነው ገመቺሳ ገልገለ ከነ ሲትፉፍና በከ ቁልፊ ቁልፊ ታኒ አደባን ሂንቀበና ገመ ከናን አደ ከናን ፈዲኒ አዲና ውቱማን ጉቱቲን ፈሸላችሁት ምን ከይኑ ሩበጅራ ንጎርጋራጅራ ተኩማን በየከና የገመጅራ ፈዲን ከኛ ተኩማ በየከና የጉዳ ፈዲን ከኛ ብሊስማ በየከና የጉዳ ፈዲን ከኛ ያድ ዲና ጨብሱ በሌሱራ ከነሁን ደሞ ይንጎን ከነሁን ደንጎና አርሰን ከፈለማጅሩስ ከነፊዱራፊ አንስ ጉቱማን አደት ገለም ሽጊ ገለ ከኒን ወጀቻጅሩ ከነ ምልከሱዳፊን ወምልኮፍ ምልካጅረስ ቦቲን ገይ ከነ ወጃትረን ሴናቱ ዶክቴ አቦቲን ኬኛ ምሽጊ ገለኒ ዱአኒ ቢየ ከሚል ሶምሰኒ ስርናፍ ቢየ ትርሰኒ ጁር አመስምት ኩቻ ከንጁሩ ጀቻፍ ሚቲ ዋን በከሃል ምጀቴት ሚቲ ከነ ከሰጪስኒ ምሽጊ ከሰጪስኒ ብሊሱማ ኡመተ ኬኛ ብሊሱማ ኢትዮጵያ ከበቺሱፍ ዋን ከፈለም ሁንደ ከፈሉፍ ቆጳተው ኬኛ ጋር ሱዳፊ ጠለውኒጋ በሩምሰዋኒ አርገቱ እንጅራቴ ለያዳ በሩምሰጫላ ከሚበርባዷን ቢየ ብሊሱማ ቢየ ቦንቱታት ይጆሌ ከወደ በርሱ እንካኒ ጋጀረት ከንጀለት ከነፉታ ሀገም ራብረተኒ ሀገም ከነራሞ ሙጠኖ ፈተኒ ገረፉንድራ ተፈከንጀዱ ይጆሌ ከኛ ፍዲስ ሆጂን ከኛ ገሩ አካቦዲ ከኛ ቀብሶፍኒ አርሳታኒ ቢየ ከንጨይሱ